كقرب جزي ودي سماچون بورك بئر كاتصافو اتليتوچ مكاكل اندوانات اتليت لملم خايلو ب 18ኛው የዓለም የቤት ውስጥ የአትሌቲክስ ሻምፒዮና በ3000 ሜትር ለአሸናፊነት ታጭታለች ከስፍራው ስለ ውድድሩ የተናገረችው አንድ ጉዳይ አለ በመረጃችን አካተነዋል ተሰማታላችሁ ከጀግናዋ አትሌታችን ከጥሩነሽ ዲባባ ጋር የተያያዘ ስም ነው ቤጂንግ የሚለው ከተማ ስለ ቤጂንግ አዳዲስ የተሰሙ ጉዳዮች አሉ በተለይ በአትሌቲክሱ መንደር ሁሉም ሊሰማው የሚፈልገው መረጃ ነው ቤጂንግ ምን አዲስ ነገር አላት ተሰሙታላችሁ ቀዳሜ የሚደረግ ትልቅ ውድድር አለ የውድድሩ አዘጋጅ ደግሞ ቶኪዮ ነች በማራቶን በሁለቱም ጾታዎች ኢትዮጵያውያን አትሌቶች ይነግሳሉ ተብሎ ይጠበቃል እናማን ይሳተፋሉ በመረጃችን የምትሰሙት ሌላኛው ጉዳያችን ነው አማኔ በሪሶ ታስተውሷታላችሁ በማራቶን ተፎካካሪ ያልተገኛላት የቡዳፔስቷ ጀግና አትሌት ነች ይህቺ አትሌት ለአዲስ ድልና ለአዲስ ያሸናፊነት ታሪክ ራሷን አጭታለች የቴዎን የምትሮጠው ተሰሙታላችሁ የካሜሮን ብሔራዊ ቡድን አሰልጣኝ ሪጎበርት ሶንግ ከሃላፊነቱ እንደሚለቅ እየተገለጸ ነው ከዚህ ጋር በተያዘ ሳሙኤል ኤቶ በአሰልጣኙ ዙሪያ የሰጠው አስተያየት አወዛጋቢ ተብሎለታል ምን ተብሎ ይሆን ተሰሙታላችሁ የቀድሞ የማንቸስተር ዩናይትድ ሁለገብ ተጫዋች የሀገሩን ብሔራዊ ቡድን አሰልጣኝ ሆኖ ሃላፊነቱን መረከቡ ይፋ ሆኗል ስለዚህ ተጫዋችም ተሰማታላችሁ በአፍሪካ ኮንፌዴሬሽን በግብጽና ዛማሊክ እና በጊኒው ሶአር መካከል በሚደረገው ጨዋታ ኢትዮጵያውያን ዳኞች ለዳኝነቱ ተመርጠዋል እናማን ሆኖ የተካተቱት ከዳኝነቱ ጉዳይ ሳንወጣ ደግሞ አርቢትር ሲሳይ ራያ የተወከለችበት አንድ ትልቅ ውድድር አለ በዳኝነቱ የሀገራችን ልጅ ስለምትመራው ውድድር ተሰሙታላችሁ በመጨረሻም በሊቨርፑል የመጨረሻው አመት ተአምር መስራት እፈልጋለሁ ስለማለታቸው የአሰልጣኝ የርገን ክሎፕን ቃል ሰምተን የምናካፍላችሁ መረጃ አለ ሆሎ ስፖርቶችና ስፖርታዊ መረጃዎችን ለመከታተል ትክክለኛ ቦታ ነው ላይክ ሼር ሰብስክራይብ በማድረግ ከኛ ጋር መቆየት ትችላላችሁ የደውል ምልክቷን ተጫኑ ይህ ካደረጋችሁ የምንሰራቸውን ቪዲዮዎች በትኩሱ ታገኙታላችሁ አሁን ግን ወደ መረጃችን በቀጥታ አለፈን ከአትሌቲክስ መረጃችን ነው አንድ ብለን የምንጀምረው አሁን 32ኛ አመት የልደት በዓሏን ማክበር ከጀመረች ቀናት ተቆጥረዋል ኢትዮጵያዊቷ አትሌት አማኔ በሪሶ በተለይ በቡዳፔስት ላይ ባስመዘገበችው የማራቶን የአሸናፊነት ታሪኳ ትታወቃለች 2:14:58 የገባችበት ጊዜ ሆኖ ነው የተመዘገበላት ይህቺ በሩጫ ልምድ በህይወት ልምድ የዳበረችው የሀገራችን አትሌት ለቶኪዮ ማራቶን የአሸናፊነት የሪከርድ ባለቤትነት ታጭታለች ቅዳሜ በፈረንጆቹ በማርች 3 በሚካሄደው በዚህ እጅግ አጓጊ በሆነ ውድድር ላይ አማኔ በሪሶ ለአሸናፊነቱ ታጭታለች ሲሉ ነው ከስፍራው የተለያዩ መገናኛ ብዙሃን እየዘገቡ የሚገኙት በዚህ ውድድር ላይ አማኔ በሪሶን ይፎካከራሉ ለሀገራቸውም የወርቅ ብርና ሐስ ሜዳሊያዎችን ያመጣሉ ተብለው የተጠበቁ አትሌቶች አሉ ከነዛ መካከል ሱቱሜ ከበደ አለች ሱቱሜ ከበደ 2:18:03 መግባት የቻለች ከአማኔ በሪሶ ቀጥሎ ጥሩ ሰዓት ያስመዘገበች አትሌት ነች እሷ አለች ብዙነሽ ጌታቸው 2:19:27 የገባችበት ነው የአማኔ በሪሶ ተፎካካሪ ነች መሰረተ አባየው ደግሞ ሌላዋ የሀገራችን
አትሌት ነች መሲ 2:19 ደቂቃ ከ50 ማይክሮ ሰከንድ የገባችበት ሰዓት ሆኖ ተመዝግቦላታል። አማኔ በሪሶ ከበሱቱሜ ከበደ ብዙነሽ ጌታቸው መሰረት አባዩ የሚወዳደሩት በሴቶቹ ምድብ ነው። የወንዶቹን ስንመለከት ደግሞ ኪሮስ አለማየሁን ኪሮስ ኃይለማርያምን እናገኛለን። ኪሮስ ኃይለማርያም 2:04 ደቂቃ ከ41 ማይክሮ ሰከንድ የገባበት የራሱ ምርጥ ሰዓት ሆኖ ተመዝግቦለታል። በዚህ ውድድር ላይ ከሚሳተፉ አትሌቶች መካከል ቀዳሚው ነው በላይ አንዱ ዓለም ሌላው የሀገራችን አትሌት ነው ጸጋዬ ጌታቸው ደሶ ጫሉ ሌላው የሀገራችን አትሌት ነው። በወንዶቹ በቶኪዮ ማራቶን ይፎካከራሉ ተብሎ ይጠበቃሉ። ኬንያዊውን አትሌትም ይፈትናሉ የሚል ቅድመ ግምት ተሰጥቷቸዋል። የሀገራችን ልጆች ድል እንዲቀናቸው እንመኝላቸዋለን። እኛም በዚህ በጦርነት ውስጥ በምንፈተንበት ጊዜ የደስታ ጭላንጭልን ለሚያበሩልን አትሌቶቻችን ድል ከነሱ ጋር እንዲሆን እንመኛለን። እናንተም ተመሳሳይ ምኞታችሁን ማስተላለፍ ትችላላችሁ። የ2023ቱ የዓለም ኢንዶር ቱር ውድድር ሊካሄድ ሰዓታት ብቻ ነው የቀሩት። የ2023 የዓለም ኢንዶር ቱር የ3000 ሜትር አሸናፊና በብርቱ ብቃቷ በ18ኛው የዓለም የቤት ውስጥ አትሌቲክስ ሻምፒዮና የወርቅ ሜዳሊያ አሸናፊ መሆን የቻለችው አትሌት ለምለም ኃይሉ ከነገ ጀምሮ በሚጀምረው የቤት ውስጥ ውድድር ከመጓዟ አስቀድሞ በሀገር ቤት የተለያዩ አስተያየቶችን ስትሰጥ ነበረ። ወደ ስፍራው ካቀናች በኋላም ደግሞ ለአሸናፊነት እያደረገች ስላለችው ዝግጅት እየተናገረች ነው የምትገኘው። ለምለም ኃይሉ ጥሩ ብቃት ላይ ከሚገኙ በስነ ልቦና በዳበሩ አትሌቶች ስር ሆና ነው እየሰለጠነች የምትገኘው። ቲሙን የምትመራው ጉዳፍ ጸጋይ ነች። ህሉፍ ይህደጉ ደግሞ አሰልጣኛቸው ነው። ለምለም ኃይሉ በተለያዩ ውድድሮች ላይ ማሸነፍ የቻለች አትሌት ነች። በዚህኛው የቤት ውስጥ ሻምፒዮና ደግሞ ለወርቅና ለወርቅ ብቻ ነው የምፎካከረው። ጠብቁኝ፣ ከሀገሬ ልጆች ጋር ሮጬ ከዓለም መድረክ ላይ እውቅና ካላቸው አትሌቶች ጋር ተፎካክሬ የወርቅ ሜዳሊያውን ማምጣት እፈልጋለሁ፣ እግዚአብሔር ይታከልበት የሚል መልእክቷን ነው ከግላስኮ የስተላለፈች የምትገኘው ለምለም ኃይሉ። ትንሿ ፈርጥ እንዲቀናት እኛ ምኞታችን ነው። ድል ይቅናሽ፣ ድል ካንቺ ጋር እያላችሁ ኮሜንት ልታስቀምጡላት ትችላላችሁ። ቤጂንግ የ2027 የዓለም አትሌቲክስ ሻምፒዮና ሀገር ሆና ተመርጣለች። የዓለም አትሌቲክስ ካውንስል ግላስኮ ላይ ባካሄደው ስብሰባ ከ12 ዓመታት በፊት ይህንን ውድድር ያዘጋጀችው የቻይናዋ ርዕሰ ከተማ ቤጂንግ በድጋሜ ውድድሩን የማዘጋጀት እድሉ በይፋ ተሰጥቷታል። የ2025 የዓለም ሻምፒዮና አዘጋጇ ሌላኛዋ ኤዥያዊት ከተማ ቶኪዮ መሆኗ የሚታወስ ነው። የዚህ ውድድር አዘጋጅ በጃፓን መዲና የተነጠቀችው የኬንያዋ ናይሮቢ ከዚህ ቀደም መሰል ውድድር አስተናግዳ የማታውቀውን አፍሪካን በመወከል ውድድሩን የማዘጋጀት እድል እንዲኖራት ቢገመትም የተጠበቀው አልሆነም። ቤጂንግ ነጥቃታለች። በነገራችሁ ላይ ቤጂንግ ከኢትዮጵያውያን አትሌቶች ጋር ጥሩ ትስስር ያላት ከተማ ነች። እነ ጥሩነሽ ዲባባ የድርብ ድል ባለቤት የሆኑባት ከተማ እንደሆነች እናስታውሳለን። ይሄንን እያስታወሰን ውድድሩን ስታዘጋጅ ደግሞ በውድድሩ ላይ የምናገኘውን ድል እናጣጥማለን። እስከዛው ወደ እግር ኳስ መረጃዎቻችን እናልፋለን። በጋና አዘጋጅነት በሚደረገው የመላ አፍሪካ ጨዋታዎች ማለትም የኦል አፍሪካን ጌምስ ኢትዮጵያ በኢንተርናሽናል አርቢትር ሲሳይ ራያ ትወከላለች። የካቲት 30 በሚጀምረው ውድድር ላይ የኢትዮጵያ ሴቶች ከ20 ዓመት በታች ብሔራዊ ቡድን ይሳተፋል ነው የተባለው። የዳኝነቱን ጉዳይ ካነሳን በአፍሪካ ኮንፌዴሬሽን በግብፁ ዘማሊክና በጊኒው ሶአር መካከል በሚደረገው ጨዋታ ኢትዮጵያውያን ዳኞች ይህንን ጨዋታ እንዲመሩት ነው የተመረጡት። ምድብ ሁለት ላይ የሚገኙት ሁለቱ ክለቦች ምሽት 2 ሰዓት ላይ ይጫወታሉ። ጨዋታውን ኢትዮጵያውያን ዳኞች እንዲመሩት በካፍ ስለመመረጣቸው ሶከብር ኢትዮጵያ ነው እየዘገበ የሚገኘው። በዋና ዳኝ
ዳኝነት ቴድሮስ ምትኩ ረዳት ዳኞቹ ፋሲካ የኋላ እሸትና ሙስጠፋ መኪ ሆነው ተመርጠዋል አራተኛ ዳኛ ሆነው የሚያገለግሉት ደግሞ ዶክተር ኃይለ ኢየሱስ ባዘዘው ናቸው በመጀመሪያው የምድብ ጨዋታ ዛማሊክ ከሜዳ ውጪ 4-0 መርታቱ ይታወቃል አሁን የመልስ ጨዋታ ሆኖ ነው ይሄ ጨዋታ ብቅ ያለው ወደ ሌላኛው ጉዳይ ለፍ የቀድሞ የማንቸስተር ዩናይትድ ሁለገብ ተጫዋች የሀገሩ ብሔራዊ ቡድን ያስልጣኝነት ኃላፊነት መረከቡ ይፋ ሆኗል አየርላንዳዊው የቀድሞ የቀያይ ሰይጣናቱ ተጫዋች ጆን ኦሼ የሪፐብሊክ ኦፍ አየርላንድ ብሔራዊ ቡድን ኃላፊነትን መረከቡ ነው የታወቀው የ42 ዓመቱ ጆን ኦሼ የአየርላንድ ብሔራዊ ቡድንን በጊዜያዊነት ለማሰልጠን ነው የተረከበው የአሰልጣኝነት ጉዳይን ስንነሳ ወደ ካሜሮን እናመራለን የካሜሮን ብሔራዊ ቡድን አሰልጣኝ ሮበርት ሶንግ ከኃላፊነቱ እንደሚለቅ ተገልጿል ሮበርት ሶንግ በብሔራዊ ቡድኑ ኃላፊነቱ እንደማይቀጥል የሀገሪቱ እግር ኳስ ፌዴሬሽን ፕሬዝዳንት ሳሙኤል ኤቶ ነው ያሳወቀው የቀድሞ በገሩት አንበሶቹ ኮከብ ተከላካይ የሆነው በ34ኛው የአፍሪካ ዋንጫ ያሰበውን እቅድ እንዳላሳካ የገለጸው ሳሙኤል ኤቶ የአሰልጣኙ ውል እንደማይራዘም ነው የተናገረው ኤቶ ሲናገር እንዲህ አለ እኔም ሆንኩ ስራ አስፈጻሚው ውሉን ስለማራዘም አናስብም እሱን አነጋግሬው አቋሙን አሳውቀዋለሁ መልካሙን ሁሉ እንዲገጥመው እመኛለሁ ሀገር ነው የቀድሞ ክብር ክብር ነው ስለዚህ ይህንን አሰልጣኝ ካሁን በኋላ አናየውም ብሏል ወደ መጨረሻው ጉዳያችን አልፈናል በሊቨርፑል የመጨረሻው አመት ላይ ተአምር መስራት ፈልጋለሁ ብለዋል ጀርመናዊው አሰልጣኝ የርገን ክሎፕ ለአራትዮሽ ዋንጫ ጉዞ ላይ የሚገኙት ክሎፕ አንዱን አሳክተው ሶስቱ ይቀራቸዋል የፕሪሚየር ሊጉ መሪ ሊቨርፑል ወሳኝ ተጫዋቾችን በጉዳት ያጣ ቢሆንም ከዚህ ግስጋሴ ማንም ያቆመንም የመጨረሻ አመት ውድድር ላይ እናሸንፋለን አራቱንም ዋንጫዎች ጥረግረግ እናረጋለን ብለዋል ይሳካላችሁ መገመት ትችላላችሁ እኛ ግን አበቃን በቸር ዋሉ